Now, in video, don't worry, you have to get a square root in an inning. Now, next time, there's more at this. You get one to an inning, one knows Ramsa was a go. Regard the matter of inning, it's more. Link Zari Dagmo at this video Lachum at the Chalo, Zari Kal Degabolach Maserati, Tizoral video Lachum at Touting, and now Bazari video Dagmo, Bandai Cost and Dithno, Lyrics video Masrat Michelon, Emilon Nalazari, he lyrics video but unpopular lyrics and now Zuxi Chainsmokers video later in the Melakatut, and Nasuat Amnumitakamut, and Nanim Dagmo but Amsterdam. Berasi, Bessaros music video later, the Camion Lozica, and Demeter Melekatut. Becker released the other music video, no Basile, the Camion Lona, video in Batam Bedano, like Levenum, High Yalegaling, Katum, Batam, a Miamer, takes to Slow, Batam Mesamrut, handwriting, Sion Debo, Batam, natural and well. Selezi, in the video, Mulun, check out Marek Felegatu, Katach, description lay, Linkunas come to Lachualo, better refer, in the video. ያያችሁ በኋላ ሁላችሁም ማንንም ሰው በቤት ሆኖ ለኤክስ ቪዲዮ መስራት ይችላል ማለት ነው ስለዚህ የመጀመሪያው ማቴሪያል ማርከር ነው ኤኒ ማርከር ሊሆን ይችላል ሁለተኛው ነጭ ወረቀት ኦር ደግሞ ዋይት ቦርድ ይሄ እንግዲህ ዲፔንድ የሚሆነው በእናንተ ሃንድራይቲንግ አሪፍ እንደሆነና እንዳልሆነ እንግዲህ ራሳችሁ ታውቃላችሁ አሪፍ እጅ ጽፈት ካላችሁ ለኔ እንግዲህ ወረቀት መጠቀም ትችላላችሁ ምክንያቱም ብዙ ወረቀት አትፈሹ ማለት ነው ኦር ደግሞ ጥሩ ጽፈት የለኝም ብላችሁ ምታምኑ ከሆነ ዋይት ቦርድ ላይ ስትሳሳቱ አስር ወረቀት ላይ መቀየር ያጠፋችሁ መጠቀም ትችላላችሁ ሶስተኛው ላይ ደግሞ መስፈልገን ካሜራ ነው ኤኒቲንግ ሪከርድ ማድረግ ምሽል ነገር ስልክ ሊሆን ይችላል ኦር የስልክ ካሜራ ብቻ ጀስት ካሜራ ማግኘት ትችላላችሁ ሁላችሁም ቤታችሁ ሆነ ሰዓት ስልካችሁ መጠቀም ስለምትችሉ ሶስቱን ማቴሪያል በመጠቀም Lyrics video lyrics in the Mesrat Demo Chino. Bekala Sayachuallo, and now in lyrics video the Mule Mesrat Minute Kamabet, Mati software, Adobe Premiere Pro, and now Adobe Premiere Pro Metakam, lyrics video Chen Mesrat Chilalan, Selezi, Majembera with the Mefeligon, music Leon Chilali, Musica, birth to me, Yonaga right at Riki on Borakatuli right at Riki. አሳያችኋለሁ ስለዚህ ወደ መጀመሪያው ፕሮሰስ እናልፋለን ማለት ነው አሁን ደግሞ ወረቀታችን ይሆንና እና ማርከራችን ይሆን ስለዚህ አሁን ጀስት ይሆን ነገር ጽፈን ከዛም በኋላ ሪከርድ እናደርጋለን አንድ ልክ ይሄ ጋር ሁለት ፈቲ በጣም ነው የሚያምረው እንደምታዩት ሶስት እሺ ስለዚህ አሁን እንደተመለከታችሁ እዚህ ጋር 1 2 3 ብዬ ጽፌያለሁ እና አሁን የጻፍኩትን ደግሞ በስልኬ ሪከርድ አድርጓለሁ ማለት ነው በስልኬ ሪከርድ ካረኩት በኋላ ቀጥታ ወደ ኮምፒውተር ሊጋለሪ ላይ ከተዋለሁ ስለዚህ አሁን በስልኬ ሪከርድ ያረኩት ነው እንደምትመለከቱት ኦኬ አድርጌዋለሁ ስለዚህ አሁን በስልክ ሪከርድ ካረኩት በኋላ አሁን ቀጥታ ሶስተኛ ስቴፕ የሚሆነው ወደ ኮምፒውተር ይሄን ፎቶጅ ኢምፖርት ማድረግ ነው ስለዚህ አሁን ደግሞ ወደ ሁለተኛ ስቴፕ እንገባለን ማለት ነው የመጀመሪያ ስቴፕ የነበረን በወረቀቱ ላይ ለሪክሳችንን በማርከር መጻፍ ነበር ከዛ ደግሞ ሪከርድ ማድረግ በስልካችን አሁን ደግሞ ሁለተኛ ስቴፕ ደግሞ ስልካችን ላይ ሪከርድ ያደረግነውን ዳታ ቀጥታ ወደ ኮምፒውተር ኢምፖርት እናደርጋለን ስለዚህ እኔ የራሴን ዳታ my document lay folder fetteri store አድርጌዋለሁ ማለት ነው ስለዚህ እናንተም ቀጥታ ከስልካችሁ ወደ PC ወደ የምትፈልጉበት ቦታ ዳታችሁን ማስቀመጥ ትችላላችሁ እዚህ ጋር እንደምትመለከቱት ዳታዬን ከስልኬ ወደ ኮምፒውተሪ
import አድርገዋለሁ ማለት ነው እና አሁን ደግሞ ከጥታ import ካረኩት በኋላ premiere pro ከፍተዋለሁ ማለት ነው premiere pro ከከፈትኩትም በኋላ projecting ወደ software ከትቼ edit ማድረግ ጀምራለሁ ማለት ነው ስለዚህ እንደነገርኳችሁ adobe premiere pro በጣም ጠቃሚና በጣም portfolio የሆነ software ነው adobe ብትችሉት more ብዙ ስራዎችን ያሰራችኋል ማለት ነው ስለዚህ አሁን software ከፍተዋል ስለዚህ ፋይልን በመግባት new የምትለውን tab ሲሄድ ከጥታ ወደ project ምከፍትበትን ፓናል ላይ መጣልኛል ስለዚህ ከፈለጋችሁ shortcut መጠቀም ትችላላችሁ control alt n በመንካት ከጥታ የኛውን new project መክፈቻውን ኢንተርፌስ ታመጣላችሁ ማለት ነው ከዛን በመቀጠል location እና name ይጠይቃችኋል ስለዚህ ይሄንን ሁሉ ግዜ ስቶር ስታደርጉ ሎኬሽን እና ኔም ብትሰጡት ሞር አሪፍ ይሆናል ቀላል በቀላሉ ዳታችሁ ማግኘት ትችላላችሁ ስለዚህ እኔ ኦሬዲ አስቀምጨዋለሁ ማይ ኮምፒውተር ውስጥ ዶክመንት ውስጥ እንደገና ፎልደር ፈጥሬ ላይሪክስ የሚል ፎልደር ፈጥሬ አስቀምጨዋለሁ እዚህ ጋርም እንደገና ላይሪክስ ቪዲዮ ብዬ just ለእናንተ ለማሳየት ላይሪክስ ቪዲዮ ብየዋለሁ ራሱን ስለዚህ አሁን ፕሮጀክቲን ክሬት ያደረኩት ነው ከዛ በመቀጠል ፕሮጀክቲን ቀጥታ ክሬት ካደረኩኝ በኋላ እንደምትመለከቱት አዲስ ፕሮጀክት ከፍቶልኛል እዚህ ጋር የሚያሳየን import media to start የሚለው ቦታ ላይ የምትፈልጉትን ሚዲያ የምትከቱበት ነው ያመጣችሁትን ቅድም import ያደረጋችሁትን ሪከርድ ያደረጋችሁትን ፋይል የምትከቱንበት ፓናል ነው ከዛ ስለዚህ አሁን ደግሞ drag and drop አድርገን መክተት እንችላለን or ደግሞ እዚህ ጋር እንደምትመለከቱት import media የሚለውን double click በማድረግ የምትፈልጉትን ነገር import ማድረግ ትችላላችሁ ስለዚህ እኔ ፋይሌን እንደነገርኳችሁ ስቶሪ ያደረኩበት ቦታ ማይ ዶክመንት ውስጥ ነው ድራግ ኤንድ ድሮፕ አድርጌ ከዚህ በከተዋለው እንደምትመለከቱት ድራግ አድርጌ ጀስት ጋር ድሮፕ ማድረግ ትራዲሽናል ወይ በጣም ቀላል ሞዶ ስለሆነ ነው ስለዚህ ከዛም በመቀጠል እዚህ ጋር እንደምትመለከቱት ቪዲዮዬን አግንቻለሁ ለብዬ በከፍተው ሪከርድ ያደረኩት ፋይል ነው አሁን ደግሞ ከዚህ ቪዲዮ ታች ማደርገው ነው ደግሞ ለዚህ ላይሪክስ የምትጠቀመውን ቪዲዮ ከታለው እኔ ለምሳሌ የቡታጅራ ቪሎጊን ጀስት ለሳምፕል እናንተ ለማሳየት መክተት ይችላልው እሱንም እንደነገርኳችሁ ድራግ ኤንድ ድሮፕ አደረኩት ስለዚህ የውና ቡታጅራ ቪሎጊ ከዚህ ጋር ለክስ ጀምራ አድርጌው እስከዚህ ላይ አንድ ደቂቃ ስለማይ ሚን 5 እስከ 10 ሰከንድ ስለማይሞላ ቪዲዮዬ ኢምፖርት አድርጓለሁ ወደ ታይምላይን ላይ እንደምትመለከቱት አሁን ድራግ ያደረኳት እዚህ ታይምላይን አውዲዮን ስለማልፈልገው ቪዲዮ ብቻ ነው ጎትቼ ድራግ ዘ ቪዲዮ ኦንሊ ድራግ ቪዲዮ ኦንሊ ብትሏን ጎትታችሁ ትችላላችሁ ጎትታችሁ መክተት ወደ ታይምላይናችሁ ከዛም በመቀጠል እንደምትመለከቱት ሲኒማቲክ ስኮፕ ስላለው ላይ ላይ ሲኒማቲክ ስኮፕ አለው እና ሲኒማቲክ ስኮፑን ደግሞ ሙሉ ፉል ስክሪኑን እንድታዩት ቪዲዮን ኤፌክት ኮንትሮልስ በመግባት ስኬል አፕ አድርገውና ሙሉ ሆነልን ስለዚህ አሁን እንደምትመለከቱት ቪዲዮአችንን ወደ ታይምላይኒ ላይ ከተውና ከዛም በመቀጠል ኤዲቲንግ እንዴት እንደምናደርግ አሳያችኋለሁ አሁን እዚህ ጋር እንደምትመለከቱት ቪዲዮዬን ድራግ ኤንድ ድሮፕ አድርጌዋለሁ ከዛም በመቀጠል ኤፌክቱስ በመግባት የመጀመሪያ ኤፌክታችን የሚሆነው እንደምትመለከቱት እዚህ ጋር ሪዞሉሽኑ እኩል አይደለም ከኔ ቪዲዮ ጋር ስለዚህ በስልክ ሪከርድ ያደረኩት ነገር ስለሆነ እና ይሄንን እኩል ለማድረግ ሮቴት የምትለው አለ በመግባት ሮቴሽኑ አለ -91 -90 ሳይርገው ከተታ ላንድስኬፕ ሮቴት ያደርግልኛል ከዛም በመቀጠል የመጀመሪያ ስራ የሚሆነው ጥቁሩን በደንብ ማድመቅና ነጩን በደንብ ማድመቅ ነው ከዛ በፊት ግን ሜቢ እናንተ በከለር ከተጠቀማችሁት ከለር የሆነ ማርከር ኮን እየተጠቀማችሁት ኤፌክት ጋር በመምጣት ከዛ ቲንት ብላችሁ ሰርች ማድረግ ትችላላችሁ ከለር ኮሬክሽን ውስጥ ነው የምታገኙት ከዛ ኤኒ ኤፌክት በመታደርጉበት ሰዓት ኤኒ ከለር ቢሆን ወደ ብላክ ኤን ዋይት ያደርጋል ከዛም በመቀጠል አሁን ከለራችንን አስተካከልን ዘን የምናደርገው ምንድነው ከለር ኮሬክሽን ካደረግን በኋላ ብላኩን ፓፕ አውት ለማድረግ በደንብ ጎልቶ እንዲታይልን ነጩን ጎልቶ እንዲታይ አርጂቢ ከርቭ ወደሚለው ኤፌክት እንዲዳለን ስለዚህ አርጂቢ ከርቭ ሪሰርች ሳደርገው አገኘሁት ስለዚህ ይሄን እንደገና አፕላይ እናደርጋለን ከዛ በመቀጠል ቪዲዮአችን ላይ አፕላይ ሁለት ኤፌክት አድርገናል እስካሁን ድረስ ኤፌክቱን ለማግኘት እዚህ ጋር ኤፌክት ኮንትሮልስ በመግባት ይሄን የመጀመሪያውን ቪዲዮ በመንካት ከጥታ ኤፌክት ኮንትሮልስ እንገባለን ከዛ ወርታችን እናደርገው እዚህ ጋር መታየዋቸው
ከርቮች ይመጡልናል ስለ ከርቮች ስለ RGB ከርቮች ደግሞ በሰፊ ሁኔታ ለእናንተ አዲስ ቴክኖሎጂ ላክ መጣለው ለዛሬ ግን ለእናንተ ማሳየት የፈለኩት ይሄንን እንደነገርኳችሁ የምንጠቀመው ማስተር የሚለውን ነው እና ማስተር የሚለውን ከርቭ ስንጠቀም ጥቁሩን በደንብ ፖፖት እንዲያደርግ እንደነገርኳችሁ ድምቅ ብሎ እንዲወጣ ነጩም ደግሞ እንዲደምቅ ወደ ኮንትራስት እንዲያደርግ እዚህ ጋር ላይን የምታዩት ላይኖች ላይ አንድ ሁለት ዶቶች እናስቀምጥና ከዛ ወደዚህ በመንሄድበት ሰዓት እንደምትመለከቱት ነጩን አያችሁት ነጩ ሞር እየደመቀ ነው የሚመጣው እንዲመጣ ደግሞ የጠፋ ጥቁር ይሆናል ማለት ነው ስለዚህ ነጩን መጀመሪያ በደንብ እናደምቀውና ከዛ እንደዚያውም ደግሞ ነጩን እንደደመቀው ጥቁሩን እናደምቀዋለን አሁን ጥቁሩን ካደመቀን በኋላ ቀጥታ ስራችን የሚሆነው ኢንቨርት እናደርጋለን ጥቁሩን ወደ ነጭ ነጩን ወደ ጥቁር ይሄን ማለት ቴክስቱ ነጭ ይሆናል ባክግራውንዱ ደግሞ ጥቁር ይሆናል ስለዚህ ኢንቨርት ለማድረግ እንደገና ኢፌክት ፓናል ጋር በመምጣት ኢንቨርት ብለን ሰርች እናደርግ ቀጥታ ለኛው ኢንቨርት ለኦዲዮ ነው ታች ለቪዲዮ ኢፌክት የሚለውን ኢንቨርት እንጠቀመውና እንደምትመለከቱት ቴክስታችን ነጭ ይሆናል ማለት ነው ስለዚህ ኤኒ ቪዲዮ ከላይ ሲሆን ነጭ ጎልቶ ስለሚታይ ቴክስታችን በደንብ ደምቆ ይታያል ማለት ነው ከዛም በመቀጠል አሁን የመጨረሻው ኢፌክት ይሄንን ቪዲዮ ላይክስ ቪዲዮ እንዲሰራ የሚያደርገው ምንድነው እዚህ ጋር እንደምትመለከቱት ኦፓሲቲ የምትለውና ኦፓሲቲ እዚህ ጋር ብሌንዲንግ ሞድ ብሌንድ ሞድ የምትለዋለች ብሌንድ ሞድ ማለት እንደምትመለከቱት ከታች ያለው ቪዲዮ ሚታይ እንዲታይ ከላይ ያለው ቪዲዮ እንዲታይ ታችም ያለው ቪዲዮ እንዳለ ኦቨርሌይ ላይክ እንደመደረብ ነው ከላይ እንደማስቀመጥ ነው ስለዚህ እዚህኛ አሁን ምንጠቀመው ስክሪንን ኦር ላይትን መጠቀም ይችላልን ስለዚህ ላይትን ካደረግነው ነጩን ነው የሚያወጣው ስለዚህ ጥቁሩ ቀድም ኢንቨርት ያደረግንበት ምክንያት ለዚህ ነው እና ጥቁሩ አሁን ጠፍቷል ስለዚህ ነጩን እንደምትመለከቱት ጎልቶ ወጥቷል ማለት ነው እና አሁን ፕሌይ ብለው ፉል ስክሪን ላድርግላችሁና ፕሌይ ስለው ኤክሳችን መታየት ይጀምራል ማለት ነው እኔ ልጅስ ለሳምፕል ነው በትልቅ አድርጌ ጻፍኩት እኔ በከሳር ጋር በትንሽ አድርጋችሁ ብትጽፉት ሞር ያማረ ላይክስ መስራት ይችላልላችሁ ከዚህ ስለዚህ እንደምትመለከቱት ላይክስ ቪዲዮ በቀላሉ መስራት ይቻላል እኔ በስልክ ሪከርድ አድርጋችሁ እንዳሳያችሁ በማርከርና በወረቀት አድርጋችሁ ጽፋችሁ የትኛውን ነገር መስራት ይችላልላችሁ ማለት ነው አሁን እንዳሳያችሁ ያው ኦልሞስት ካን ደቂቃ እንደረዘማው ቃልለው ምክንያቱም ለእናንተ ብሪፍሊ እየሰራውላችሁ ስለድኩኝ ነው ከዚህ ካን ደቂቃ የረዘመው ራሳችሁን ኢን አንደርስታንድ ካደረጋችሁት በኋላ ለመስራት እና ያሳያችሁ ስቴፕ ሳታስረዱ ለመስራት በጣም ካን ደቂቃ ለስ ይሆነ ታይም ለሚውስ ድባችሁ ማለት ነው እና ባንድ ደቂቃ ውስጥ እንዴት ነው መስራት የሚቻለው ቢለው ለእናንተ በቀላሉ አሳይቻችኋለሁ እና ለሪክሳችሁ ረሽም በሆነ ቁጥር ያው ታይሙ ይረዘም ይመጣል ነገር ግን በጣም ኢዚ እና ሲምፕል የሆነ ቢግነር ሆናችሁም ኤዲቲንግ ላይ ቢግነር ብትሆኑ ስራው ላይ ቢግነር ብትሆኑ መስራት እንደምትችሉ የሚያሳይ ቪዲዮ ነው እና ይሄን ቪዲዮ ካያችሁ በኋላ ለሪክስ መስራት እንደምትችሉ ሹር አደርጋችኋለሁ ማለት ነው እንግዲህ ስለተከታተላችሁ በጣም ነው ማመሰግነው ስለዚህ every time ደሞ አሁንም ቱቶሪያሎችን ለቃለሁ በጣም አሪፍ አሪፍ የሆኑ ቪሎጎችን ሲኒማቲክ ቪዲዮዎችንም ለቃለሁ ስለዚህ YouTube ላይ በመግባት ታቻማማሪል ብላችሁ ስታገኙኝ ከዛ በኋላ subscribe ብትሉ በተን በመጫን ከዛ በኋላ notification bellዋን ስትነቋት every time post በማድረግ በሳት ቪዲዮ እናንተ በቀላሉ notify ያደርጋችኋል ማለት ነው ስለዚህ ሁሉ ጊዜ አፕዴት ትሆናላችሁ ቪዲዮውን ሼር አድርጉት ላይክ ሼር በማድረግ support አድርጉኝና ስለወደዳችሁትና ስለተመለከታችሁት በጣም አመሰግናለሁ next time አዲስ ቪዲዮ ይዤላችሁ መጣለሁ እስከዛው ድረስ ቻው